የልቤን ልንገር ሳልደብቅ ገልጬ በጣም እወድሻል። ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ ሰላማችሁ ያብዛልኝ። የአብስራ ነኝ። ለዚህ ቻናል አዲስ ከሆናችሁ ሼር፣ ላይክ፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። የዛሬ ቪዲዮ እንኳን ደስ አላችሁ ሳምሪና ፋኒ የሁለተኛ ልጅ አባትና እናት ሆነዋል ማለት ነው። በጣም ነው ደስ ያለን። ትላንትና በሰሩልን ቪዲዮ ሳምሪ የአራት ወር እርጉዝ እንደሆነች ከዚህ በፊት ታውቃላችሁ፣ ሁለተኛ ልጅ አርግዛ ፌል ሆኖባት ነበረ። አሁን ደግሞ እግዚአብሔር ደግሞ በፈቀደው ጊዜ አሁን ሁለተኛ ልጅ ልትወልድ ነው ማለት ነው። እግዚአብሔር አምላክ ብሎ በሰላም በጤና እንድትገላግላት እመቤቴ ማርያም እንድትረዳት ምኞቴ ነው ማለት ነው። ታውቃላችሁ ፋኒና ሳምሪ በጣም ጠንካራ፣ በጣም ጎበዝ። የእውነት ከነሱ ብዙ ነገር መማር የሚቻል ሁለቱም ጥንዶች ደስ የሚሉ ጥንዶች ናቸው። ከብዙ ውጣ ውረድ በኋላ በፍቅር አብሮ ዘልቆ ከአንድም ሁለተኛ ልጅ ሊወልዱ ነው ማለት ነው። በጣም ነው ደስ የሚለው። በእርግጥ ከዚህ በፊት በተከሰተው ሁለተኛ ልጇን አርግዛ ፌል ሲያደርግባት የእውነት ሁላችንም አዝነን ነበረ። ማንም ሰው ደስ አይለውም በእርግጥ እንደዚህ አይነት ነገር ማለት ነው። አሁን ደግሞ እግዚአብሔር አምላክ ፈቀደና እሱ የፈቀደውን የአራተኛ ልጅ የአራት ወር እርጉዝ ናት ማለት ነው። በጣም ነው ደስ የሚለው። በዚሁ አጋጣሚ ግን እግዚአብሔር አምላክ ብሎ ከእናቷ ጋር ቢታረቁ የእውነት እኔ ግን መልካም ምኞቴ ነው ማለት ነው። እንደተጣሉ ባይቀሩ ቢታረቁ። እናት እናት ናት። እናት መቼም ቢሆን የማትቀየር በዚች ምድር ላይ ማንም ምንም የማይቀይራት ነገር ብትኖር እናት ናት የማትቀየር። እኔ አላቅም፣ የእናት ሆድ የተለየ ነው። እመቤቴ ብላ ቢታረቁ ሰላማቸው ቢመለስ እንደ በፊት ቢሆኑ እኔ አላቅም። ብቻ የእውነት እስከዛሬ አልታረቁም። እኔ እውነት ለመናገር ታርቆ ባያቸው እናትና ልጅ በመሀላቸው የገባ ክፉ ተመቶ ታርቆ ባያቸው ለእኔ ትልቅ ምኞት ነው። እውነት በጣም ነበረ ደስ የሚለኝ ቢታረቁና ባያቸው ማለት ነው። ግን እሱም የእግዚአብሔር ፍቃድ ይሆናል ብዬ አስባለሁኝ። እሱም እግዚአብሔር በፈቀደው ቀን እርግጠኛ ነኝ ይታረቃሉ የሚል ተስፋ አለኝ ማለት ነው። ሳምሪ ፋኒ እንኳን ደስ አላችሁ። ሳምሪ ፋኒ በጣም ጎበዝ ልጅ ነው። የእውነት በጣም አደንቀዋለሁኝ። ለምን ብዙ ነገር ተብለዋል፣ ብዙ ነገርም ተወርተዋል። ግን የሆነው ይሁንና የሆነው ሆኖ ግን ሁለቱም አንድ ላይ ሳይለያዩ እስከ ዛሬ ድረስ በቃ እኔ አላቅም። እነሱ የሰው የብዙ ሰው ትምሳሌት መሆን የሚችሉ ጥንዶች ናቸው ማለት ነው። እና ሁለተኛ ልጃችሁ ስለመጣ እንኳን ደስ አላችሁ። አሁንም ዘራችሁ ያብዛ እግዚአብሔር አምላክ። ትላንትና ደግሞ ሲያወሩ የሰማሁት ነገር በምንድን ነው የምታሳድጉት እናንተ ገና ልጆች ናቸው ምናምን ይሉናል ብዙ ሰዎች ብሎ ሲያወሩ ነበረ። የሚሰጠው እግዚአብሔር ነው። እግዚአብሔር አምላክ ለእኛ ልጅን የሚያክል ጸጋ ሲሰጠን እሱ በምን እንደምናሳድገው እሱ ራሱ ያውቃል። ያ ከኔ ሆድ የተፈጠረው ልጅ እግዚአብሔር የሰጠኝ ልጅ እዚች ምድር ላይ ሲመጣ ለራሱ የሆነ መክሊት አለው እንጂ እኔ ሀብታም ስለሆንኩኝ ልጄ ሀብታም ይሆናል ማለት አይደለም። እኔም ድሃ ስለሆንኩኝ ልጄም በእኔ ወጥቶ ድሃ ይሆናል ማለት አይደለም። እግዚአብሔር አምላክ የራሱ የሆነ መክሊት ስላለው እኔ ብዙም በዚህ አላምንም፣ እውነት እላችኋለሁኝ። ለምን ልጅ የእግዚአብሔር ጸጋ ነው። ልጅ ፈጣሪ ነው የሚሰጠን። ማንም ሊሰጠን የማይችል በዚች ምድር ላይ ቢኖር ልጅ ነው። ልጅና ጤና፣ ጤና፣ ልጅ ሁለቱም እግዚአብሔር ነው የሚሰጠን። እና ልጅ ሲመጣ ራሱ ይዞት የሚመጣ ነገር አለ እና እነሱም ከታዘቡት ነገር ነበረ። እውነት ነው። አንዳንድ ሰው ይላል እናንተ ገና ልጆች ናችሁ በልጅነት ምናምን። እንደውም በልጅነት መውለድ የመሰለ ነገር የለም። ልጃችሁ አብሯችሁ ያድጋል። ልጃችሁ ደግሞ በተለይ እናንተ ስር ሆኖ ሲያድግ እናንተ ምን አይነት ችግር ውስጥ እንደነበራችሁ ራሱ ይረዳል ማለት ነው። በቃ ያስብላችኋል። እናትና አባቴ እኮ ትላንትና እንዲህ ቦታ ላይ ነበሩ
ብሎ ከፍ ባሉ ቁጥር እሱም የበፊቱ ነገር በአይምሮ ይቀረጽና ሁሌም ያወራዋል ማለት ነው። እና ልጅ በሚገባው መንገድ ምራው እንጂ ልጅ ስትወልዱ በምንድን ነው የምታሳድጉት፣ እንዴት ነው ምናምን የሚባለው ነገር ይሄ በፈጣሪ ስራ መግባት ነው እንደኔ ማለት ነው። እና አዎ ልክ ነው። በእርግጥ ልጅ በልጅነት ቢሆንም አንዳንድ ሰዎች እኔ ሳልለወጥም አለች እንዴ ልጄ እኔ የበላሁት ሊበላ እኔ ያየሁት ችግር ሊያይ ልጅ አሁን አልወልድ ምናምን የሚለው እውነት በጣም ብዙ ሰዎች አሉና ይህን ሀሳብ ግን አልደግፍም። ለምን ፈጣሪ እራሱ ወደዚች ምድር ላይ እኔ እዚች ምድር ላይ ሲያመጣኝ ምን አይነት መክሊት እንዳለኝ አላቅም። የሆነ የራሱ እግዚአብሔር አምላክ የሚሰጠኝ ነገር ሊኖር ይችላል እና ግዴታ እናቴ ባላት ነገር አይደለም እና ይህንን ለማለት ነው። ሁለት ደግሞ አንዳንድ ሰዎች ልክ ይጋቡና ኧረ አሁን ልጅ ማምጣት አልፈልግም እንዴ ልጅ የኔ የበላሁትን አበሳ ሊበላ እኔ የበላሁትን ፈተና ሊያይ ምናምን ብሎ ተጋብቶ እንኳን ቶሎ ልጅ መውለድ የማይፈልጉ ሰዎች አሉ እና እኔ ያንን አልደግፍም። መውለድ የመሰለ ነገር የለም። የእውነት ነው የምላችሁ። አንዳንዴ ያለማወቅ ይመስለኛል ተጋብቶ ልጅ አሁን አልወልድም፣ ልጅ በድህነት አላሳድገውም። ይሄ ያለማወቅ ነው እንጂ እንደዛማ ብለን ከጠበቅን 4 ዓመትም 5 ዓመትም ለውጥ ላይኖር ይችላል። እንደውም ወይ ለውጥ የሚኖረው ልጁ ሲወለድ ነው ብዬ አስባለሁ። አንዳንድ ልጆች ሲወለዱ የሆነ ቤተሰባቸውን ሁላ የሚቀይሩ እድለኛ ልጆች አሉ። አንዳንድ ልጆች ደግሞ ቢወለዱም ባይወለዱም ያው ከነበረ ኑሮ ያው የሚሆንበት አለና ባለን ሀብት አይደለም ለማለት ነው የምፈልገው። ልጅ ስንወልድ ብቻ ለልጃችን ጥሩ ፍቅር መስጠት፣ ለልጃችን ያለን ሁሌም ጠዋትና ማታ ለልጃችን መጸለይ፣ ስለ ራሳችን መጸለይ፣ ስለ አምላክ ስለሰጠንም ልጅን የመሰለ ጸጋ መጸለይ እንጂ ሀብታም ስለሆንኩኝ ሀብታም ሳልሆን ምናምን የሚሉት ነገር አልቀበለውም ማለት ነው። እና ይህንን ለማለት ነው የመጣሁት። የቻናል ቤተሰቦች ወዳችሁና ፈቅዳችሁ ስለምትከታተሉኝ የእውነት እጅግ ከልብ አመሰግናችኋለሁኝ። ክበሩልኝ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም፣ ፍቅር፣ ጤና፣ አንድነት አይለያችሁ ያልኩኝ መልካም ቀን ይሁንላችሁ። አመሰግናለሁ። የልቤን ልንገር ሳልደብቅ ገልጬ በጣም